የሌሲስተር ሲቲው አሰልጣኝ ክላውዲዮ ራኒዬሪ ዘቲንከርማን ሊቨርፑሎችን አስጠንቅቀዋል። በፍጹም ካስፐር ሺማይክል ለቀዮቹ አሳልፎ እንደማይሰጡ ረገጥ አድርገው አስረድተዋል። ካስፐር ሺማይክል በተደጋጋሚ ስሙ ከሊቨርፑል ጋር እየተያያዘ እንደሚገኝ ይታወቃል። ሆኖም ከወደ አንፊልድ የመጣውን የሌሲስተር ሲቲን በረኛ ፍላጎት ዘቲንከርማን ሊቨርፑሎች ካስፐርን ሊያገኙ የሚችሉበትን በር ግጥም አድርገው ይዘጉት ይመስላል። ሺማይክል በኦገስት ወር አዲስ ኮንትራክት ከኪንግ ፓወሩ ክለብ ጋር መፈራረሙ ይታወቃል። ይህን ተከትሎም ራኒዬሪ እሱ ካስፐርን ማለታቸው ነው ከኛ ጋር የሚያቆየው ውላለው፣ በምንም አይነት ሁኔታ እሱን ልንሸጠው አንችልም፣ ትልቅ ገንዘብ በእርግጥ ሊቀርብልን ይችላል፣ እኛ ደግሞ በካስፐር ሽማይክል ጉዳይ ገንዘብ አንፈልግም፣ እናም እሱን የማግኘት ምንም አይነት እድል የለም ሲሉ አስተያየታቸውን ሰጥተዋል። ዩዊል ኔቨር ዎክ አሎን የሊቨርፑል የደጋፊዎች ዝማሬ ነው። አሁን ራኒዬሪ ሊቨርፑሎችን ዩዊል ኔቨር ሳይን ዚስ ፕሌየር በማለት ተስፋ ሳጥተዋቸዋል።